እንግዲህ የመጨረሻው በእውነት ለድገታችን መሰረት በዚህ ከተማ ብቻ አይደለም በዓለም ዙሪያ ማነታችንን ያሳወቀች እህታችን ጽጌረዳ ግዲማችስ የሁላችን መጋቢ የሆኑት አንድ ታላቅ አባት አሉ። እሳቸውም ሊቀሮያን ናቸው። ሊቀሮያን እንዳጋጣሚ እንግዲህ እዚህ ቦታ ላይ በዛሬው ለስለ ተገኙ የራስ የግድ ስቆታ ነው። ይቺን ከኢየሩሳሌም ያመጣው መስቀል በብዙ አባታችን ይሰጥልን። እንግዲህ ምን ማለት ያለው ጠርሻለሁ ግዚያን ሰላም ከኛ ጋር ሁን ከወንጌል በሰላም ያደረሰን ያደረሳችሁ። እሺ እንግዲህ ሰዓቱ እንኳን ሄዷል አሁን ሰዓቱ አንድ ሰዓት ሆኗል ብዙም ላችሁ ነገር የለኝም ተመርቶን ተመረና